ወደ መምራኑ ወስዳቸዋለሁ ከመምራኑ ጋራ በመሆን በሰማያዊ ዜማ ምድራዊ አይደለ በሰማያዊ ዜማ እግዚአብሔርን እናመሰግናለን። Amen.
Oh.
Love it.
ስልከ ሶበአወትር ስለ ቀውምየ ቅድመ ስልከ ሶበአወትር ስለ በብለው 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 ፍጡነ አስማንዲቀን በብለው ማን ቃለ ቀዊምየ ቅድመ ስልክ ሶበአወት ስእለ ቀዊምየ ቅድመ ስልክ ሶበአወት ስእለ እብይለዎ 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 እስኪ እግዚአብሔርን እናመስግነው። እግዚአብሔርን እናመስግነው። እግዚአብሔርን እናመስግነው። በእውነት ይህ ታላቅ ሰማያዊ የሆነ የቅዱስ ያሬድ ዜማ ሰዎች ጠፍቷል፣ እየመነመነ ነው፣ እየኮሰሰ ነው፣ ሊጠፋ ነው ይላሉ። በእውነት ዜማውን ብቻ አይደለም የግዕዝ ቋንቋ ሞቷል ብለው በድፍረት ሲናገሩ እንሰማለን። በእውነት ይህ ከእውነቱ የራቀ ነው። እነዚያ ተመናመነ፣ ደከመ፣ ሞተ ሲሉ የነበሩ ሰዎች እያለፉ፣ ነገር ግን ይህ የእግዚአብሔር ስጦታ የሆነው ከትውልድ ወደ ትውልድ እየተላለፈ ዛሬ ደርሷል። ገና ከትውልድ ወደ ትውልድ ደግሞ ነገም ይተላለፋል ነው። በሊቃውንቱ ብቻ ሳይሆን ሊቃውንቱ ስር ቁጭ ብለው ደግሞ የተማሩቱ ነገ ቅድስት ቤተ ክርስቲያንን በሊቃውንቱ ደረጃ ለማገልገል የተዘጋጁቱ ልጆቻችን፣ የካቴድራላችን ሰንበት ትምህርት ቤቶችን እንዲሁ ግዕዝ ቋንቋውም እንዳለ ሰማያዊው የሆነ ዜማውም እንዳለ በሚመሰክር ሁኔታ ለበዓሉ የተገባውን የዕለቱን ወረብ እነሱም እንደዚሁ ለ15 ደቂቃ ያቀርቡልናል። ወደ ዝማሬ ወስዳችኋለሁ። ልዑል አምላካችን ከሁላችን ጋር ይሁን።
Ooh.
እስራኤል ሊቃውንቱ ቀዊሜ ቅድመ ስዕልከ ሶብአ ወትርስ ኢለ በብሂለውሆ ፍጡነ አስማአኒ ቃለ። ቅዱስ ሚካኤል ሆይ ከስዕል ፊት ቆሜ በለመንኩ ጊዜ እነሆ በቶሎ ቃልህን አሰማኝ አሉ። እነዚሁ ደቀ መዛሙርት ደግሞ የደብሩ ሰንበት ትምህርት ቤት በእደ መልአኩ አቀቦሙ አርባ ዓመተ በገዳም በገዳም በበረሃ የሚበላ የሚጠጣ በሌለበት ጊዜ ከግብፅ ሲወጡ ህዝበ እስራኤልን ሲርባቸው መና ያወረድክ ሲጠማቸው ደግሞ ከአለቱ አፈልቀ ያጠጣ አንተ ነህና አሁንም በክንፈ ረድኤት ቀርበን ለሁላችን ከአማላጅነት አጠጣን ያሉት። እስኪ በደንብ አድርጋችሁ እግዚአብሔርን አመስግኑ። በእውነት የካቴድራላችን ሰንበት ትምህርት ቤቶች በእውነት እዚህ ካቴድራል ላይ ከሌላ ቦታ በተለየ መልኩ በእውነት በእውቀታቸው የጎለመሱ ደግሞ ምግባራቸው ያማረ ትሑታን የሆኑ ታዛዥ የሆኑ ናቸው። እዚህ ሲያቀርቡ መዝሙር ብቻ የሚችሉ ይመስለናል፣ ግን በእውነት የቤተ ክርስቲያኒቱን ትምህርት በሚገባ ተምረው በማስተማርም ላይ ያሉ ናቸው። እነዚህ ወጣቶች ጋር ዓለማዊ አጀንዳ የለም። የእሳት ራት እንደሚሆኑት ለምን ዓላማ እንደቆሙ እንደማያውቁት እንደ ዓለማውያን ወጣቶች አይደሉም። ዓላማ ያላቸው ፌስቡክ መንደር ምን እንደሚወራ የማያውቁ እነሱ ለዘላለማዊ ሕይወት ተክተው የሚያተጉ ተምረው ለማስተማር የተዘጋጁ በመንፈስ ቅዱስ የተሳሉ ናቸው እና እንዲያስፈጽማቸው እስኪ እግዚአብሔርን አመስግኑላቸው። ቅድስት ቤተ ክርስቲያን አገልጋዮቿን በታላላቅ ገዳማት እያስተማረች ለአገልግሎት ታበቃለች። ደግሞ ቅድስት ቤተ ክርስቲያን በሰንበት ትምህርት ቤት ወጣቶችን፣ ሕፃናትን ሴት ወንድ ሳትለይ መጽሐፍ ቅዱስን እያስተማረች ነገረ ሃይማኖትን እያስተማረች ሃይማኖታቸውን እንዲረከቡ እግዚአብሔርን እንዲያከብሩ ሰውንም እንዲያፍሩ ለሀገርም እንዲፈሩ እያደረገች እንዲበቁ እያደረገች የምታስተምርበት ነው ሰንበት ትምህርት ቤት። በእውነት ሰንበት ትምህርት ቤታችንን ይጠብቅልን። በደንብ አድርጋችሁ አመስግኑ። የደብራችን ሰንበት ትምህርት ቤትን ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን። ለኢትዮጵያ ሀገራችን ለተዋህዶ ሃይማኖታችን ከዚህ በላይ እንዲያገለግሉ ያደርግልን። እንግዲህ ገብረ መንፈስ ቅዱስ ስብከተ ወንጌል ኃላፊ ናቸው። እሳቸው መጥተው ለአጭር ሰዓት ያስተምሩናል። በእሳቸው ላይ አድረው እንዲያስተምረን በእውነት እኛንም እዝነ ልቦናችንን ከፍቶ ቅዱስ ቃሉን እንድንሰማ በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ቆያችሁ? እንደምን ቆያችሁ? እንደምን ስለዚህ ሰዓት ደረሳችሁ? እግዚአብሔር ይመስገን ብለን ስሙ እንድናመሰግነው ካለመኖር ወደ መኖር አምጥቶ በምንኖርባት የሕይወት መንገድ ላይ
ይችን ሰዓት ጨምሮልን በመቅደሱ እንድንሰባሰብ ስሙን ከፍ እንድናደርግ የፈቀደ እግዚአብሔር ስሙ ይክበር ይመስገን። እንኳን ከባርነት ወደ ነጻነት ህዝብ ለወጣበት ለታላቁ መልአክ ለቅዱስ ሚካኤል በዓለ ሲመት ለዚህ ዕለት በሰላም አደረሰን አደረሳችሁ። እግዚአብሔርን ከፍ አርጉና መስግኑት። አምላካችን እግዚአብሔር በዚህ ባለን ሰዓት የሚያስተምረን የሕይወት ቃል እንዲህ የሚል ይሆናል። እግዚአብሔር ስለ እናንተ ይዋጋል፣ እናንተም ደግሞ ዝም ትላላችሁ። ይህንን የሕይወትን ቃል በተለይም የምናገኘው አባታችን ሙሴ አምስቱን የሕግ መጽሐፍ በጻፈው በዘጸአት ምዕራፍ 14 ቁጥር 14 ላይ ይህ የሕይወት ቃል ተነግሮ እንመለከተዋለን። ዘጸአት ማለት መውጣት ማለት ነው። ይህ መጽሐፍም ደግሞ ሕዝበ እስራኤላውያን ከግብፅ ባርነት የወጡበት ጠላታቸው ፈርዖን የተቀጠቀጠበት እነርሱም ደግሞ የድል ዝማሬን የዘመሩበት ልዩ መልእክትን የያዘ መጽሐፍ ነው። ወዳጆቼ በዚህ የሕይወት ቃል ላይ አባታችን ሙሴ እግዚአብሔር ድል እንደሚያደርግ፣ እግዚአብሔር ኃያላንን እንደሚያንበረክክ፣ እግዚአብሔር ገዢዎችን እንደሚጥል፣ እግዚአብሔር አይቻልም የተባለውን እንዲቻል እንደሚያደርግ፣ እግዚአብሔር አበቃለት ሕይወቱ አበቃ የተባለውን ሕይወት ቀጥሎ በሕይወት የሚያመላልስ እንደሆነ፣ እግዚአብሔር ሁሉን ነገር ማድረግ የሚችል አምላክ እንደሆነ ሲናገር እግዚአብሔር ስለ እናንተ ይዋጋል እናንተም ዝም ትላላችሁ አለ። ክብር ምስጋና ለቃሉ ይሁን። እግዚአብሔር ስለ እኛ ይዋጋል እናንተም ዝም ትላላችሁ አለ። ይህ ነው ታዲያ ዛሬ የምናከብረው። እንዲህ ተሰባስበን ደምቀን አሸብርቀን በመቅደሱ አጥንት የሚያለመልመውን የመላእክቱን ምስጋና እየሰማን መረጋጋትን የሚሰጠውን ተስፋን የሚቀጥለውን የእግዚአብሔርን ቃል ለመስማት በመቅደሱ የተሰባሰብንበት ይህ ቀን እግዚአብሔር ጠላትን ድል አድርጎ የእርሱ የሆኑትን ያከበረበት ዕለት ነው። ምስጋና ለስሙ ይሁን ወዳጆች። ለዚህም ነው እስራኤላውያን በዛ በመከራው ሰዓት ረሃብ በጸናበት ወቅት ከእስራኤል ምድር ከሀገራቸው ተነስተው ሰባ ሆነው የተጓዙባት የግብፅ ምድር በግብፅ ምድር ላይ ለ430 ዘመን ሙሉ በመከራ ውስጥ በኖሩበት ጊዜ በተለይም ሊቃውንቱ ይህንን ነቢዩ ትንቢት ከተናገረ 215 ዘመን በግብፅ ምድር በወደቁ 215 ዘመን ሁለቱን አገናኝተው ለ430 ዘመን ሙሉ በግብፅ ባርነት በወደቁበት ሰዓት ወደ እግዚአብሔር ጮኸው፣ ወደ እግዚአብሔር አልቅሰው፣ እግዚአብሔር እንደሚረዳቸው አምነው ወደ እግዚአብሔር እንባቸውን አፈሰሱ። ወዳጆቼ በመከራችን ሰዓት እግዚአብሔርን እንፈልገው፣ በጭንቀታችን ሰዓት እግዚአብሔርን እንፈልገው፣ በተለይም አሁን ባለንበት በዚህ ሰዓት እግዚአብሔርን እንፈልገው። ምድሪቱ በመከራ የሕይወት መንገድ ውስጥ ባለችበት ሰዓት እግዚአብሔርን እንፈልገው። ለእግዚአብሔር የሚሳነው ነገር የለም። እግዚአብሔር ሁሉን ነገር ማስተካከል ይችላል። እስራኤላውያንም በዘመናቸው ሲያመልኩባቸው የነበሩ በወርቅ የተሰሩ የጥጃ ምስሎች ሳይቀሩ ከመከራ ውስጥ ከፈርዖን ግዛት ከግብፅ ባርነት ነፃ አድርገው ሊያላቅቋቸው አልቻሉም ነበር። ነፃ ሊያረጓቸው አልቻሉም ነበር። ከዚህ የሕይወት መንገድ ውስጥ የሚታደጋቸውን አስቀድሞ የተገለጠ አምላክ እርሱን መለመን ጀመሩ። ወደ እርሱ ማንጋጠጥ ጀመሩ። ወደ እርሱ ማልቀስን ጀመሩ። ታዲያ እግዚአብሔር ለካ ወደ እርሱ የተጠጉትን አያሳፍርም። ወዳጆቼ ወደ እርሱ የቀረቡትን ወደ ውጭ አያስወጣቸውም። ወደ እርሱ በእንባ የተጠጉትን እንባቸውን ያብስላቸዋል። ወደ እርሱ ልባቸውን ሰብረው ለቀረቡ የልብ ደስታ ሆኖ በሕይወት ያኖራቸዋል። አሁን እግዚአብሔርን ለመኑ፣ እግዚአብሔርም መሪ የሆናቸው ዘንድ ሕዝቡን ይታደግ ዘንድ ከፈርዖን ጋር ፊት ለፊት ቀርቦ ይነጋገር ዘንድ እግዚአብሔር ሙሴን አስነሳና ላከው። ሙሴን አለው ሂድ
ወደ ፈርዖን ቤት ግባ። በዛም እንዲህ ብለ ነገረው፣ እግዚአብሔር የእኔ የሆኑትን ይፈልጋቸዋል። ስለዚህ ሕዝቤን ልቀቅ በልና ፈርዖን ንገረው አለው። ሕዝቤን ልቀቅ በልና ፈርዖን ንገረው። ፈርዖን ግን ለ430 ዘመን የያዘው ሕዝብ ስለነበረ ልቡ በኃጢአት ስለደነደነ እግዚአብሔር ሲናገረው የእግዚአብሔርን ቃል መስማትን አልፈለገም። ወዳጆቼ ልባቸው በኃጢአት ሲደነድን ብዙ ጊዜ መሪዎች እግዚአብሔር የሚናገረውን አይሰሙ። እግዚአብሔር ግን ዛሬም ድረስ በሊቃውንቱ በአባቶች ላይ እያደረ ይመክራል፣ ይገስጻል። የሚያጠፉትን እንደ ፈርዖን ልባቸው የደነደነውን እግዚአብሔር ማንበርከክ እንደሚችል በአደባባይ አበው እየተናገሩ ነው ያሉት። ወዳጆች ልብ ግን በኃጢአት ሲደነድን ከንቱ ነው። እግዚአብሔር የሚናገረውን አይሰማም። ፈርዖንም ልቡ ስለደነደነ እግዚአብሔር የሚናገረውን ሙሴ የሚያስተላልፈውን መልእክት ሊቀበልና ሊሰማ አልፈለገም። ይህንን ሙሴ ወደ እግዚአብሔር እየመለሰ ፈርዖንም ቢብሏል የአንተ የሆኑትን ሕዝቦች ሊለቃቸው አልፈለገም ብሎ ሲናገረው እግዚአብሔር በግብፅ ምድር ላይ 9 መቅሰፍትን እስኪልክ ድረስ ፈርዖን ልቡ ደንዳና ነበር። ወዳጆች ልቡ ደንድኖ ነበረ። በመጨረሻ ግን እግዚአብሔር ሙሴን አለው፣ ሙሴ ባሪያዬ ተነስ፣ ሂድ ወደ ግብፅ ምድር ውረድ። በእስራኤላውያን በእኔ ልጆች ቤት እየገባህ እንዲህ ብለህ ንገራቸው፣ ቀንዱ ያልከረከረውን መልካሙን ጠቦት ይረዱልኝ። ባረዱትም ሰዓት አለ የበራቸውን መቃኑን ጉበኑን ይቀቡት አለ። ዘማሪውም ይህንን ይዞ ነው የፋሲካውን በግ እስራኤል አረዱ፣ እርሱን ተመግበው ከነአን ሊሄዱ አለ። ረጅሙን የሕይወትን መንገድ ሊጀምሩት እግዚአብሔር ይህንን መልእክት ነገረ። ሙሴም እንደተባለ አደረገ፣ ወደ እስራኤላውያን ቀረበ። ቀንዱ ያልከረከረውን መልካሙን ጠቦት አረዱ። ባረዱት ሰዓት የበራቸውን ደፍ ቀቡ፣ መቃኑን ጉበኑን ቀቡት። በዚህ ሰዓት እግዚአብሔር የሞተ መልአክን ላከ። ያንን ደም እየተመለከተ የሞተ መልአክ በእስራኤላውያን ቤት ሳይገባ በግብፃውያን ቤት እየገባ የመጀመሪያ ልጆቻቸውን ገደለ። ምድሪቱ በሐዘን ተዋጠች። አሁን ልባቸው የደነደነ ሁሉ ሞትን ወደ ሕይወት መቀየር አይችሉም። የመጣባቸውን መከራ ወደ ደስታ መቀየር አይችሉም። ስለዚህ አለ ፈርዖን፣ እነዚህ ሕዝቦች ይውጡልን ከምድራችን ይልቀቁ ብለው ሕዝቦቹ ሁሉ ቶሎ እንዲወጡ እስራኤላውያንን መገፋፋት ጀመሩ። በዚህ ሰዓት ነው ታዲያ የባለ ታሪኩ የኢትዮጵያዊው የሕግ አዋቂው የዮቶር ልጅ የሙሴ ሚስት ሲፓራ የምታርደው ቀንዱ ያልከረከረ በግ ስላልነበራት ይላል። ልጅ ወልዳ 8 ቀን ስለነበረ የልጇን የብልቱን ሸለፈት ቆረጠችና የበሩን ደፍቀባችሁ። በዚህ ሰዓት ምን አለች? አንተ ለእኔ ከሞት የዳንኩብ ወደ ሕይወት የተሸጋገርኩብ የደሙ ሽራ ነህ ብላ ገለጠችው። ሊቃውንቱ ይህንን ይዘው ነው ወደ አዲስ ኪዳን ያመጡና እስራኤላውያን ከመከራ ሥጋ የዳኑበት ከመከራው የሕይወት መንገድ የወጡበት ያ ቀንዱ ያልከረከረውን የበጉን ጠቦት አርደው ነው። አሁን ዳግማዊው አዳም ወልድ ኢየሱስ ክርስቶስ ወደዚህ ዓለም በመጣ ሰዓት መጽሐፍ እንደሚናገር ዮሐንስ እንደተናገረ እንሆ አለ ኢየሱስን ተመለከተና እንሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ገለጠው። እስራኤላውያን ቀንዱ ያልከረከረውን በግ ያንን በማረዳቸው ከመከራ ሥጋ ወጡ። የዓለም ሕዝብ ደግሞ ክርስቶስ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ የተባለ ክርስቶስ ቀራንዮ ላይ ደሙን ሲያፈስ ሥጋውን ሲቆርስ ከዓለም ላይ ሞት ሰልጥኖበት ይኖር የነበረ ሕዝብ በሥጋ ሞት ላይ የነፍስ ሞት በመቃብር ላይ ሲኦል ይዞት ይኖር የነበረ የአዳም ትውልድ ሁሉ ከመከራ ሥጋ ከመከራ ነፍስ ነፃ ወጣ። ክብረ ምስጋና ለሰው ይሁን። ወዳጆች
እግዚአብሔር ይህንን አደረገና የእርሱ የሆኑትን አወጣቸው፣ የእርሱ የሆኑትን ታደጋቸው። ስለዚህም ነው እግዚአብሔር አለ ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ። እግዚአብሔር ወዳጆቼ ስለ ሀገራችን ስለ ኢትዮጵያ ይዋጋል። እግዚአብሔር ስለ እያንዳንዳችን በመከራ ውስጥ እንዳንወድቅ፣ በሐዘን ውስጥ እንዳንወድቅ፣ በሞት ሸለቆ ውስጥ እንዳንመላለስ እግዚአብሔር ስለ እኛ ይዋጋል። ያንን ድንቅ ምስጢር በእስራኤላውያን ላይ እግዚአብሔር ፈጸመ። አሁን እስራኤላውያን የድል ዝማሬን እየዘመሩ መውጣት ጀመሩ ሲጓዙ። አሁንም ደግሞ ፈተና የሆነ የቀይ ባህር ከፊታቸው ተቀምጧል። ማን ያሻግራል? እረ ተናገሩ። ማን ያሻግራል? ማን ያሻግራል? እግዚአብሔር ያሻግራል። ወዳጆች አንደንግጥ፣ አንፍራ። አሁን ላይ የመጣው ማዕበል ሁሉ በእግዚአብሔር ኃይል ይወገዳል። ወደ እግዚአብሔር እንጩህ፣ ወደ እግዚአብሔር እናልቅስ። ታዲያ ሙሴ ኃይል የሚገኝበትን በትሩን አነሳና ያንን ባህር ሲመታው ለሁለት ክፍል አለና የእግዚአብሔር ሕዝቦች የሆኑ በሰላም ተሻገሩ። ምስጋና ለእግዚአብሔር ይሁን። በሰላም ተሻገሩ። የእግዚአብሔር ሕዝብ ያልሆኑት ግን በዛ በቀይ ባህር እስራኤላውያን የገዛናቸው የያዝናቸው ሲሻገሩ ተመልክተናል፣ ልንመልስ ይገባናል ብለው ወደ ቀይ ባህሩ ሲገቡ ባህሩ ድጋሜ ግጥም አለና ስጥመተ ባህር እዛው ተፈጸመ። የግብፃውያን ወታደሮቹ እዛው ቀሩ። እግዚአብሔር ምን ይላል? ስለ እናንተ ይዋጋል። አያችሁት? እግዚአብሔር ስለ እናንተ ይዋጋል። አሁን እስራኤላውያን ከዚህ በኋላ የድል ዝማሬን እየዘመሩ መሄድ ነው። የነ ሙሴ እህተ ማርያም ምስጋናን እያመሰገኑ ከበሮን ይዘው እግዚአብሔር ምስጋና ይገባሃል እያሉ እግዚአብሔርን እያመሰገኑ መልካሙን ጉዞ መጓዝን ጀመሩ። እዚህ ሰዓት ነው ቀኑን በደመና ሌሊቱን በብርሃን እግዚአብሔር መልአኩ ቅዱስ ሚካኤል ልኮ እየመራቸው ወደ ምድረ ርስታቸው ወደ ከነአን ጉዞን አደረጉ። መጋቤ ብሉይ ቅዱስ ሚካኤል እስራኤላውያንን እየመራ ቀኑን በደመና ሌሊቱን በብርሃን እየመራ ያስጓዘበት ልዩ ዕለት ነው። እንኳን አደረሰን ወዳጆቼ፣ ልዩ ዕለት ነው። መላእክቱ ስለ እኛ ይታዘዛሉ፣ ፈጥነው ይደርሳሉ፣ እኛን ይታደጋሉ፣ ሞታችን ወደ ሕይወት እንዲረዝም ያደርጋሉ። ስለዚህ እግዚአብሔር እንዲህ ያለውን ድንቅ ነገር ያደርጋል። ምክንያቱም በመከራችን ሰዓት፣ በሐዘናችን ሰዓት ማንን እንጥራው? ማንን እንጥራው? እግዚአብሔር። ለዚህም ነው በመከራህ ቀን ጥራኝ አድንህም አለሁ ይላል። ወዳጆቼ በመከራችን ቀን እግዚአብሔርን እንጥራው። በሐዘናችን ቀን እግዚአብሔርን እንጥራው። በወደቅን ሰዓት እግዚአብሔርን እንጥራው። ወዳጃችን ዘመዳችን ከእኔ አይለየኝም ብሎ እንደ ቅዱስ ጴጥሮስ ራሱን በመሐላ አስሮ ከጎናችን በመከራችን ሰዓት ሰው ሲጠፋ እግዚአብሔር ኢየሱስን ይረዳው ዘንድ የቀሬናው ሰው ስምዖንን እንዳዘጋጀለት እንዲሁ እግዚአብሔር መላእክቱን እየላከ ከጎናችን የሚራዱንን እርሱ ይልክልናልና ወደ እግዚአብሔር በመከራችን ቀን እንጠጋ። ምክንያቱም እግዚአብሔር ሁሉን ነገር ማድረግ ይችላል። ለእግዚአብሔር የሚሳነው አንዳችም ነገር የለም። መጽሐፍ እንዲህ ይላል፣ ከእግዚአብሔር ጋር የሚጣሉ ይደቃሉ ይላል። ምን ይላሉ? ከማን ጋር የሚጣሉ? ከእግዚአብሔር ጋር የሚጣሉ ወዳጆች። ስለዚህ እግዚአብሔር ከእኛ ጋር ነው። ሁል ጊዜ አሸናፊዎች ነን። እግዚአብሔር ጠብቆናል። እግዚአብሔር መርጦናል። ዛሬ ላይ የምናየው ነገር ይህ እውነት ነው። ሕዝብ ካለማወቁ የተነሳ ልቡ እንደ ፈርዖን ስለደነደነ ከእግዚአብሔር ጋር እየተጣላ ነው። ከእግዚአብሔር ጋር የመጣላቱ ምልክት ደግሞ ቤተ መቅደሱን እያቃጠለው ነው። ሊቃውንት አባቶች ሕይወት የሚገኝበትን የከበረውን ቅዱስ ሥጋው ክቡር ደሙን የሚሰጡ ካህናቱ በመቅደሱ እየታረዱ ነው። ከማጋ ነው ጥሉ? ይሄ ከማጋ ነው?
መስሏቸው እንጂ እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። ከእርሱ ጋርም የሚጣሉ ሁሉ ይደቃሉ። ወዳጆቼ ወደ እግዚአብሔር ፈጥነን እንቅረብ፣ ወደ እግዚአብሔር ፈጥነን እንጠጋ። ወደ እግዚአብሔር ስንጠጋ እግዚአብሔር የልባችንን መሻት ይፈጽምልናል። ወደ እግዚአብሔር ስንጠጋ እግዚአብሔር ሞታችንን ወደ ሕይወት ይቀይራል። ላስተማረን፣ ለመከረን፣ ለገሰጸን፣ እስከዚችም ሰዓት ላደረሰን ለእርሱ ለልዑል እግዚአብሔር ክብረ ምስጋና ይገባው። አምነው ነበር ካዱ፣ ተሰብስበው ነበር ተበተኑ ከመባል አምላካችን እግዚአብሔር ይጠብቀን ይቆየን። እስኪ እግዚአብሔርን በደንብ አድርገን እናመስግን ባካችሁ። እግዚአብሔር እናመስግነው፣ እግዚአብሔር እናመስግነው። እንግዲህ እግዚአብሔር ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ በሚል መነሻነት በእውነት የብሉዩን ታሪክ በማንሳት አዲስ ኪዳኑ ላይ ያለውንም እውነት በደንብ አመስጥረው ነግረውናል። እስራኤል ዘስጋን ምድራዊ ባህርን ያሻገረ መልአክ፣ እስራኤል ዘነፍስ የተባል እኛንም አሁን ያለውን ኃጢአት አሁን ያለውን ርኩሰት ሳይነካን ተሻግረን ወደ መንግስቱ እንድንሄድ የሚረዳን መልአክ ነው ሲሉ ነው እና ያስተማሩን። በእውነት ለመምህራችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። በመምህራችን ላይ አድሮ ያስተማረን ልዑል አምላካችን ስሙ የተመሰገነ ይሁን። በእውነት ቅዱስ ጴጥሮስን አንተ አለት ነህ፣ በዚች አለት ላይ ቤተ ክርስቲያን እሰራታለሁ ሲል ድንጋይ ነህ እያለው አይደለም፣ እምነቱን ሲገልጥ ነው። እምነት ያለው ሕዝብ መካከል እንዲህ አይነት ቤተ ክርስቲያን ይሰራል። አሁንም ቤተ ክርስቲያኑ ብቻ ሳይሆን ልማት እየለማ ነው። በደብሩ ሊለማም ታቅዷል። በደብሩ የሚለማውስ ምንድን ነው? የታቀደውስ ምንድን ነው የሚለውን የደብራችን የልማት ኮሚቴ ሰብሳቢ ወይንም ሊቀመንበር የሆኑት አቶ ተረፈ አልሰሙ አጭር ልማቱን የተመለከተ መግለጫ ይሰጡንና አጠር አጠር ያሉ መልእክቶችን ነግረናችሁ ወደ መጨረሻው ጸሎት ሄደን በዓሉን አክብረን አስቀድሰን የተፈቀደልን ደግሞ ቅዱስ ስጋውን ክቡር ደሙን ተቀብለን ወደ የቤታችን እንሄዳለን ማለት ነው። የዛ ሰዓት ይበለን ልዑል አምላካችን። በቀጥታ ወደ አቶ ተረፈ አልሰሙ ወስዳቸዋለሁ። እንደምን አደራችሁ? እግዚአብሔር ለዚህ ቀን እንኳን አደረሰን። እንግዲህ የልማት ኮሚቴ አስተባባሪ አድርጎ መርጠውኛል። ይሄ ቤተ ክርስቲያን አሁን ያለንበት ዙሪያውን እንደምታዩት በአፈር በጭቃ በአሮጌ ቆርቆሮ የታጠረ ነው። ይህንን አሁን በጥሩ ሁኔታ ለመስራትና እናንተን ይዘን ለማስተካከል ተነስተናል። እናንተም ከልብ ሆናችሁ ትንሽም ቢሆን ለቤተ ክርስቲያን የተፈቀደለት ሰው አንድ ድንጋይም ከዚያ ይዞ ቢመጣ ልማቱን ረዳ፣ ያልተፈቀደለት ላይሰራ ይችላል። ስለዚህ ሁላችንም ተባብረን አሁን ኮሚቴው ተቋቁሞ ቢሮ በዚህ በኩል በስተ ምዕራብ በኩል ስለከፈትን የቢሮአችን ድረስም በመምጣት ቃል እንድትገቡልን የቃል መግቢያ ሰነድም ስላዘጋጀን አሁን በጽሁፍ አቀርበዋለሁ። የአንቀጸ ምሕረት ቅዱስ ሚካኤል ካቴድራል የልማት ኮሚቴ፣ ይህ ኮሚቴ ከተመረጠ ቅርብ ጊዜ ቢሆንም የረጅምና አጭር ጊዜ እቅድ በመንደፍ ወደ ስራ የተገባ ሲሆን ከአጭር ጊዜ እቅድ ውስጥ ለጊዜው ሊሰራ የታቀደው እንደሚከተለው ነው። አንደኛ፣ የቤተ ክርስቲያን አጥር ከልሎ በግንብ ማሳጠር፣ ሁለተኛ፣ ግቢውን አስተካክሎ በአስፋልት ማስነጠፍ ወይም ማንጠፍ፣ ሶስተኛ፣ የመግቢያ በሩን ዘመናዊ በሆነ መልክ ማሰራት፣ አራተኛ፣ ጉልላቱን ዶሙን በአሉሚኒየም ማስለጠፍ ማሰራት፣ አምስተኛ፣ መጠለያና ማስቀደሻ ቦታ ማሰራት። ይህን የመሳሰለ የልማት ኮሚቴው እቅድ ስለወጣ ይህን እቅዳችን ከልብ ሰምታችሁ
በዛሬው ቀንም በቻላችሁበት ቀንም ቃል እንድትገቡልንና እንድንተባበር አሁን ሊቀ ትጉሃን ባሕታዊ ገብረ መስቀል ኃይለ መስቀል ሰፊ ኦርቶዶክሳዊ አገልግሎትን እንደሚያገለግሉ ታውቃላችሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሁሉ ባለችበት ቦታ ሁሉ ማለት ነው። እዚህ ደብር ግን በተለየ መልኩ ለካቴድራሉ በልዩነት በኮሚቴው አባልነት ጭምር እያገለገሉ ያሉ አባታችን ናቸው። በወንመት በእድሜ በጸጋ ይጠብቅልን። አሁን በቀጥታ ወደ እሳቸው እወስዳቸዋለሁ። እሳቸው መልእክቱን ያስተላልፉልንና አባቶች ጸሎት አድርገው ወደ ቤታችን እንሄዳለን። ደከማቸው እንዴ? ከፀሐዩ ደመና ስለሆነልን ደከምን እንዴ? አልደከመንም። ምክንያቱም ደመና አድርጎልናል። እግዚአብሔር አምላክ ስሙ የተመሰገነ ይሁን። እስኪ እናመስግነው። እሺ፣ ወደ አባታችን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሚን። እግዚአብሔር አምላካችን ከሩቅም ከቅርብም በእግዚአብሔር ፈቃድ በቅዱስ ሚካኤል ተራዳይነት በድንግል ማርያም አማላጅነት በዚህ ስፍራ የተገኛችሁ የእግዚአብሔር ልጆች ምእመናን እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ከረማችሁ? እንኳን ለቅዱስ ሚካኤል በዓል በሰላም አደረሳችሁ አደረሰን። እስቲ በጭብጨባና በለልታ እግዚአብሔርን አመስግኑት። ይቀበል በሉ። የሚሰጥ የተባረከ ነው። የሐዋርያት ሥራ ምዕራፍ 20 ቁጥር 35 ላይ የምታገኙት ኃይለ ቃል ነው። ከሚቀበል የሚሰጥ የተባረከ ነው ይላል። በመጀመሪያ እግዚአብሔር የሚፈልገው ወርቅ አይደለም፣ ብር አይደለም፣ ሸቀጥ አይደለም። እግዚአብሔር በመጀመሪያ ሰውን ይፈልጋል። ምን ይፈልጋል? ንገሩኝ። እናንተን ይፈልጋል። ከእናንተ ውስጥ ደግሞ እግዚአብሔር የሚፈልገው በመዝሙር 50 ቁጥር 10 ላይ የተጻፈው እግዚአብሔር በሉ የተሰበረውንና የተዋረደውን ልብ አይንቅም ይላል እግዚአብሔር። ምን አይንቅም? ንገሩኝ። ልባችሁ የተሰበረ መሆን አለበት፣ የተዋረደ መሆን አለበት። የተሰበረውንና የተዋረደውን ልብ ለማ ንገሩኝ። ለእግዚአብሔር የተሰበረ ልብ ትንቢተ ኢዮኤል ምዕራፍ 2 ቁጥር 12 እንዲህ ይላል። አዎ ልብሳችሁን ሳይሆን ልባችሁን ቅደዱ ይላል እግዚአብሔር። በዋይታ በጩኸት በለቅሶ ወደ እኔ የተመለሱ ይላል እግዚአብሔር። እግዚአብሔር ልብሳችሁን ሳይሆን ምናችሁን ቅደዱለት? ምናችሁን ክፈቱለት? ንገሩኝ። ልባችሁን ክፈቱለት ለእግዚአብሔር። ይህ የተቆለፈ ልብ፣ ይህ ተጠራጣሪ ልብ፣ ይህ ሰነፍ ልብ አለ። ይብል አብድ በልቡ አልቦ እግዚአብሔር፣ ሰነፍ በልቡ አምላክ የለም ይላል። እኔን አይሰማኝም እያልክ ልብህን አትጣል። እማይሰማው ሰው አለ እዚህ ውስጥ? እግዚአብሔር እማይሰማው አለ ወይ? ንገሩኝ። ኃጢአተኛም ብትሆን፣ በደለኛም ብትሆን፣ ጻድቅም ብትሆን፣ እውነተኛም ብትሆን እግዚአብሔር ይሰማሃል። ልብህ ከተሰበረ፣ ልብህ ተተቀደደ፣ ራስህን ዝቅ ታደረግከው፣ ለእግዚአብሔር የተሰጠ ልብ መኖር አለበት። ልጄ ሆይ በሉ እስቲ፣ ልጄ ሆይ በሉ፣ ልብህን ስጠኝ ይላል እግዚአብሔር። ምንን ስጠኝ? ምን ስጠኝ? አንድ ብርና ሁለት ብር፣ 10 ብርና 100 ብር ስለጣላችሁለት እግዚአብሔር የሚደሰት እንዳይመስላችሁ። እግዚአብሔር እዚህ መታችሁ፣ በደጁ ደርሳችሁ፣ ልባችሁን ተንበርክካችሁ ስትሰጡት ነው እግዚአብሔር የሚቀበለው።
እግዚአብሔር መጀመሪያ የሚፈልገው ይሄ ሁሉ መከራ ለምን መጣ? ለምንድን ነው ቤተ ክርስቲያን የምትቃጠለው? በሰው ኃጢአት እኮ ነው። እግዚአብሔር ቤቱን የማይጠብቅ ይመስላችኋል? መድኃኔዓለም ቤቱን የማይጠብቅ፣ ድንግል ማርያም ቤቷን የማትጠብቅ ይመስላችኋል? በእኛ ኃጢአት ግን ጽዮን ታረሰች ይላል መጽሐፍ። በሰው በደል፣ በሰው ኃጢአት፣ በሰው ቂም፣ በሰው ኃጢአት፣ በእኛ በደል አልመለስም ስላል ቤተ ክርስቲያን እየተቃጠለች ነው። ካህናት እየታረዱ ነው። ደም እየፈሰሰ ነው። ንዋየ ቅድሳት እየተቃጠሉ ለምን አንመለስ? ማን ይሻላል ንገሩኝ እስቲ። ማን ይሻለናል ንገሩኝ። በሰው እጅ ከመውደቅ በሉ እስቲ፣ በእግዚአብሔር እጅ መውደቅ ይሻለኛል ይላል። ልብ በሉ። ዛሬ ብዙ እህቶቻችን ተጨንቀዋል። ብዙ ልጆቻችን ተጨንቀዋል። አዎ እንዲህ ብሏል መጽሐፍ በትንቢተ ሕዝቅኤል ምዕራፍ 30 ቁጥር 1 ጀምራችሁ ተመልከቱት። በግብጽ ላይ ሰይፍ ይሆናል፣ በኢትዮጵያም ሁከት ይሆናል። ልጆቻችሁ ስላልተመለሱ ቀሰፍኳቸው ይላል። ምናችሁ? ልጆቻችሁ ስላልተመለሱ ቀሰፍኳቸው ይላል እግዚአብሔር። አልተቀሰፉም እንደ ብዙ ልጆች ቤተ ክርስቲያን ማቃጠል እኮ መቀሰፍ ነው። ወንድሙን ማረድ እኮ መቀሰፍ ነው። የእናቱን ጡት መቁረጥ እኮ መቀሰፍ ነው። የጠባውን ጡት የእናቱን ጡት የቆረጠ የለም የለም ወይ ንገሩኝ። አዎ በዚህ ሳምንት አንገታቸው መቆረጣቸው ሳያንስ እናቶች ጡታቸው ደግሞ ተቆርጧል። የእናቱን ጡት የሚቆርጥ፣ የእናቱን አንገት የሚቆርጥ፣ የአባቱን አንገት የሚቆርጥ፣ ቤተ ክርስቲያንን የሚያቃጥል መቀሰፍ ከዚህ በላይ ምን ይመጣል? ምን ይመጣ ይሆን? ከዚህ በላይ እናቱን የሚያርድ፣ አባቱን የሚያርድ፣ ወንድሙን የሚያርድ፣ ደም የሚያፈስ፣ ቤተ ክርስቲያን የሚዘጋ፣ የሚያቃጥል ከዚህ በላይ ቅስፈት አለ ወይ ንገሩኝ እስቲ ንገሩኝ። አለ የለም እኮ። የቅዱስ ጳውሎስ ትንቢት እየተፈጸመ ነው። የቅዱስ ጳውሎስ ትንቢት እየተፈጸመ ነው። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 መጽሐፍ ቅዱስ አንብቡት እስቲ። እንዲህ ይላል በመጨረሻው ዘመን የሚያስጨንቅ ዘመን ይመጣል ይላል። ምን ይመጣል? ምን ይመጣል ንገሩኝ። በመጨረሻው ዘመን የሚያስጨንቅ ዘመን ይመጣል። በዚያን ጊዜ አለ ሰዎች ራሳቸውን የሚወዱ ይሆናሉ፣ ትምክህተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ እርቅን የማይሰሙ፣ ከዳተኞች፣ ችኩሎች፣ የአምልኮት መልክ ያላቸው፣ ኃይሉን ግን ፈጽመው ክደውታል ይላል። ከዚህ የበለጠ ዘመን ምን ይመጣል? ረሃቡ አሁን ነው። ረሃቡ አሁን ነው። በዚያን ጊዜ ረሃብ ይሆናል። ረሃቡ ግን የእህልና የውሃ አይደለም። የእግዚአብሔርን ቃል ይራባሉ፣ እውነትን ይራባሉ። እውነት ትጠፋለች ይላል። እውነት ጠፍቷል። አባቶችን አቅሏል፣ ቤተ ክርስቲያንን አቃጥሏል። እውነት ጠፍቷል። ስለዚህ ነው አሁን ረሃቡ በእያንዳንዱ ወጣት ውስጥ፣ በእያንዳንዱ እናቶች አባቶች ውስጥ፣ እያንዳንዱ ውስጥ እውነት ጠፍቷል። ቂም በቀል ነግሷል። አዎ በማቴዎስ በሉቃስ ወንጌል ምዕራፍ 11 ቁጥር 25 ላይ እንዲህ ይላል የወንድሞችን አዎ የአባቶችን የእናቶችን ኃጢአታቸውን በደላቸውን ይቅር ባትላቸው የሰማይ አባትህ እግዚአብሔር ይቅር አልልህም ይላል። ሰማይ ምድር ያልፋል ቃል አያልፍም። ቂሙን በቀሉን መቼ እንተዋለን?
መቼ ነው የምንላቀቀው ከቂም ከበቀል? መቼ ነው ወደ እግዚአብሔር ልባችን ተከፍቶ የምንቀርበው? ችግር ሲመጣ አዎ ዙሪያውን እሳት ተቀጣጥሏል። አዲስ አበባ ስላልገባ ነው ዛሬ የሚያንቀላፋ፣ ዛሬ የሚተኛ፣ ዛሬ ከዳተኛ ልብ፣ ደንዳና ልብ ካለ በእውነት ሀገር የለውም፣ በእውነት ዜጋ አይደለም። ኢትዮጵያ ታበጽህ ደባሃ በእግዚአብሔር፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ይላል። ዛሬ የታጠፈ እጅ መቼም አይዘረጋም። ዛሬ ነው መጸለይ፣ ዛሬ ነው ማልቀስ፣ ዛሬ ነው መውደቅ፣ ዛሬ ነው ከእግዚአብሔር ጋር መገናኘት፣ ዛሬ ነው ንስሐ መግባት። ታጥባችኋል? ታጥባችኋል? በቀን ሶስት ጊዜ ሻወር የምትወስዱ ሰዎች አላችሁ፣ ኃጢአታችሁን ግን ተሸክማችሁ የምትዞሩ ሰዎች አላችሁ። በእድሜ ልካችሁ ንስሐ ያልገባችሁ ሰዎች አላችሁ። ዝሙት፣ እርኩሰት፣ መዳራት፣ ጣዖት ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት የሞላበት፣ አድመኝነት የሞላበት ያ ኃጢአት ያልተደመሰሰበት ብዙ ብዙ ቦታዎች አሉ። ስለዚህ ወገኖቼ ዛሬ ሽሽታችሁ ኢሳይያስ ያለውን ዛሬ አዳምጡት። ኢሳይያስ ትንቢተ ኢሳይያስ ምዕራፍ 26 ቁጥር 20 ሕዝቤ ሆይ ና ወደ ቤትህ ግባ ይላል። ሕዝቤ ሆይ ና ወደ ቤትህ ግባ። ሕዝቤ ሆይ ና ወደ ቤትህ ግባ። የእግዚአብሔር መዓት እስኪያልፍ ድረስ ቤትህን ዘግተህ ተሸሸግ ይላል። የእግዚአብሔር መዓት እስኪያልፍ። ማዕበሉ አሁን ተነስቷል። በቤተ ክርስቲያን ላይ፣ በካህናት ላይ፣ በክርስቲያኖች ላይ ክር እንዳያስሩ ተከልክለዋል። ክር እንዳያስሩ፣ ስመ እግዚአብሔር እንዳይጠሩ ተከልክለዋል። እያለቀሱ ነው ልጆቻችን፣ እያለቀሱ ነው ወንድሞቻችን። ቤታቸው እንዳይኖሩ ተቃጥለዋል። የክርስቲያን ቤት ተቃጥለዋል። የክርስቲያን ማህተም ተበጥሷል። ወገኔ ዛሬ ጽና፣ በሃይማኖት ቁም፣ በሃይማኖት ቁም። እስከ መጨረሻው በፈተና የሚጸና እሱ ይድናል ይላል። ጠላት ሁል ጊዜ እንዳፈረ እንጂ እንዳሳፈረ አይታወቅ አይደለም ወገን። የወዲት ጉዲት አርባ ዘመን በዚህ ቤተ ክርስቲያን ላይ ዘምታ ወድቃለች። ደስ ይበላችሁ፣ እግዚአብሔር ይመስገን። ግራይ መሐመድ 15 ዓመት በዚህ ቤተ ክርስቲያን ላይ ዘምቶ ወድቋል። መርጡ ለማርያም ሲደርስ ደስ ይበላችሁ፣ እግዚአብሔር ይመስገን። ጣሊያን 5 ዓመት በዚህ ቤተ ክርስቲያን ላይ ዘምቶ በአምስት ዓመቱ ተፈንግሎ ወድቋል። አሁን አዎ ኢትዮጵያ መጥቼ አጠፋታለሁ ያላትን ቤተ ክርስቲያን ሮም ሄደን 8 ቤተ ክርስቲያን ሰርተናል። ደስ ይበላችሁ፣ እግዚአብሔር ይመስገን። ዛሬ ይሄ ቁስቆሳው መነካካቱ እኛን ያበዛናል እንጂ አያሳንሰንም ወገኔ። ግን ከእግዚአብሔር ጋር ግን አንድ ቤተ ክርስቲያን ሲያቃጥሉ 10 እንሰራለን ወገኔ፣ አይዞ 10። አንድ ክርስቲያን ሲታረድ 1000 እንሆናለን፣ አይዟችሁ ባለመቶ ሆነን። ይልቅ እስከ እግዚአብሔር ጋር ሆኑ። እኛ በ40 ዓመትም አላለቅንም፣ በ15 ዓመትም አላለቅንም፣ በ5 ዓመትም አላለቅንም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ደጃፉ አልተዘጋም። ክብር ምስጋና ለመድኃኔዓለም። አያችሁ፣ በኢትዮጵያ ብቻ ነበርን። ዛሬ ግን አረብ አገርን አጥለቅልቀናል፣ አውሮፓን አጥለቅልቀናል፣ አፍሪካን አጥለቅልቀናል፣ አሜሪካን፣ ጃማይካ አጥለቅልቀነዋል። በቤተ ክርስቲያን ዓለም ላይ ነግሰናል። እግዚአብሔር ይመስገን። እምናልቅ መስሏችሁ እምንፈራ መስሏችሁ እንዲያው እምንጠፋ መስሏችሁ እምደክሙ ካላችሁ
አስር እጥፍ እንሆናለን። ከስ ይበላችሁ እግዚአብሔር አስር እጥፍ እንሆናለን። ይሄ ተነገረልን ነው። ነገር ግን እኔ አሁን እናንተን እምለው አሁን እምለው የዘመኑ ነፋስ እንዳይወስዳችሁ በዘመኑ ክራችሁን በጥሳችሁ እንዳትሞቱ ሃይማኖታችሁን በጥሳችሁ ሃይማኖታችሁን ለውጣችሁ እንዳትሞቱ ነው ወገኔ። ግድ ፈተና ይመጣል። ለሚያመጣ ወዮለት። የወፍጮ ድንጋይ ባንገቱ ታስሮ ባህር ቢጣል ይሻለው ነበር ይላል ወገኔ። ስለዚህ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ በምን እንቁም? በሃይማኖት ቁሙ እስቲ በሉ። በሃይማኖት ቁሙ እስቲ በሉ። በሃይማኖት ቁሙ በሉ እስቲ እንደ ቅዱስ ጳውሎስ በሃይማኖት ቁሙ በሉ። ማህተሜን አልበጥስም በሉ እስቲ ባካችሁ። ማህተሜን አልበጥስም፣ ሃይማኖቴን አልለውጥም። ምስክር የቅዱስ ሚካኤል ነው በሉ። ምስክር የገናናው ቅዱስ ሚካኤል ነው በሉ። አዎ አትበጥሱ። አባቶቻችን፣ ወንድሞቻችን፣ እህቶቻችን እኮ ሰማዕት ሆነዋል። ክብር ምስጋና ለምናለ በክርስቶስ ስም እኮ ነው አንገታቸው የተበጠሰው። ወገን አትፍራ፣ አትፍራ። በእግዚአብሔር ላይ ቁም። እግዚአብሔር በሉ ተዋጊ ነው፣ ስሙም እግዚአብሔር ነው። ኦሪት ዘጸአት ምዕራፍ 15 ቁጥር 3 ላይ እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እግዚአብሔር ይዋጋል። አሁን ስለ ሶስት ነገር ነግሬያችሁ አበቃለሁ። እሺ፣ ስለ ሶስት አንደኛው ምጽዋትን በሉ። ምጽዋትን የምትሰጥ እጅ ኃጢአትን ታጠፋለች። እስቲ በሉ እስቲ እንዲህ በሏት እጃችሁ የሰረቀና ያልሰረቀው ይለይ። እስቲ እንዲህ በሉ ግዴለ። አልሰረቃችሁም አይደለ? አዎ አልሰረቃችሁ። እሺ፣ ምጽዋትን የምትሰጥ እጅ ምን ታረጋለች? ንገሩኝ፣ ምን ታረጋለች? ስለዚህ በመስጠታችሁ ምናችሁ ይጠፋል? ምናችሁ ይጠፋል? እምንለምናችሁ ለዚህ ነው፣ ኃጢአትህ እንዲደመሰስ፣ ኃጢአትሽ እንዲደመሰስ፣ ነፃ ሆናችሁ እንድትሄዱ። ሸክም ተሸክማችሁ መጣችሁ፣ ሸክም ተሸክማችሁ እንዳትመለሱ። በሸክም ላይ ሸክም አያስፈልግም። ሸክሙ መውደቅ አለበት። አይቻልም እንዴ? ይቻላል አይቻልም? እናንተ በሉ ሸክም የከበዳችሁ ኑ ወደ እኔ፣ እኔ አሳርፋችኋለሁ ይላል። ክብር ምስጋና ለመድኃኔዓለም። አዎ አዎ፣ እጁን ዘርግቶ ነይ ወደ እኔ፣ ና ወደ እኔ፣ እኔ አሳርፍሃለሁ። እፎይ ትላለህ ከስካር ከጫት ከሲጃራ ከስድብ ካሉባልታ፣ እፎይ ትላለህ፣ ከኃጢአት ታርፋለህ። እች 10 ሳንቲም የምትሰጣት ምጽዋት ታሳርፍሃለች። ደስ ይበላችሁ፣ እግዚአብሔር ይመስገን፣ ታሳርፍሃለች። አንዱ ይሄ ሁለተኛ፣ መጀመሪያ የጠቀስኩት ከሚቀበል በሉ የሚሰጥ የተባረከ ነው። አያችሁ፣ ስትሰጡ ምን ትሆናላችሁ? ትባረካላችሁ። እምንለምናችሁ ተባረኩ ነው። ገብታችኋል? ለመባረክ እንሰጣለን፣ ለመባረክ እንሰጣለን። ሶስተኛው የመጨረሻው ሶስተኛው ስጡ በሉ ይሰጣችኋል። የሉቃስ ወንጌል ምዕራፍ 6 ስጡ በሉ ይሰጣችኋል። ለመቀበል ምን ያስፈልጋል? ምን ያስፈልጋል? ንገሩኝ። ምን ያስፈልጋል? መስጠት ያስፈልጋል። ለመቀበል መስጠት ያስፈልጋል። አዎ፣ 100 ብር ሰጠ 1000 ብር እንድታገኝ፣ 1 ብር ሰጠ 100 ብር እንድታገኝ ነው የኛ ልመና። እንዲበረክትልህ እንዲበዛልህ የእግዚአብሔር ገንዘብ የእግዚአብሔር ሀብት ተሰፍሮ ተቆጥሮ አይሰጥም፣ ተትረፍሮ ይሰጣል። ደስ ይበላቸው። እግዚአብሔር አትረፍርፌ እሰጣለሁ ይላል የእግዚአብሔር ቃል።
ለዚህ ለሶስት ነገር ኃጢአታችሁ እንዲደመሰስ አንድ እንድትባረኩ ሁለት ያላችሁ እንዲበዛላችሁ ሶስት ለዚህ ነው የምለምናችሁ እሺ ቅዱስ ሚካኤል ግን የሀብታሞች ሀብታም ነው ክብር ምስጋና ለመዳ የኛ ጌታ የድንግል ማርያም ልጅ የጌቶች ጌታ ነው ጌታ የጌቶች ጌታ የንጉሶች ንጉስ አልፋ ኦሜጋ ነው ክብር ምስጋና ለሱ ይሁን ምንም ችግር የለበት ይሄንን በረከት እንድታገኙ አሁን የቤተ ክርስቲያን አንደኛው ጉልላቱ አልተስተካከለም ይሄን የመሰለ ካቴድራል ተሰርቶ ዙሪያውን ቤትም ስታዩት ይሄ ቅቡ ከላይ ያለው ቅብ በጣም ያሳዝናል ይሄንን ማየትም ፈልገው ነው ቤትም ስዞር እንዲያበራ ነው የምፈልገው ክብር ምስጋና ለመለ እንደዛ አይነት ነገር ፈልጋለሁ እንደዛ ፈልጋለሁ በቃ አንደኛ እሱ ነው ሁለተኛ ይሄንን ግቢ አስፋልት እናደርጋለን ደረጃው ይስተካከላል እዚ ላይ ደረጃ ይሰራል በዛ በኩል ያለው ደረጃ ይስተካከላል አጥሩና በሩ ይስተካከላል ነው አሻዋ አጠር ሲቢንቶ ብረት ነ አጃብጆ ተረጋጉና አጃብጆ ግደለ ተረጋጉ ተረጋሩ ሚካኤል መጣ ሚካኤል በክንፉ ሽባክንፉ መጣኩ ሰይፈ ገብርኤልና ወለተ ሚካኤል 50 ቢርጋ 50 150 ቢርጋ እልል በለት 150 ቢርጋ እህተ ማርያም ነኝ የውጭውን በር በምታወጡት ዲዛይን ሙሉ በር አስረክባለሁ ብለዋል ሰርተው ራሳቸው ሰርተው ያስረክባሉ እንልበሉልኝ